Also. Wollen die werden? ግባ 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 እየቀዘፍክ አሪፍ ነው። በቃ ተምራት ሴቭ ላድርገው ነው። በራሱ ሴቭ ያደርጋል። በራሱ ሴቭ ያደርጋል። ቪዲዮ አድርጌዋለሁ። ቪዲዮ ነው የተገዘው። ዋናተኛ ወደዚህ ግን ሻዶ ስላለው አይመችም። አብሩትና ሴቶች የሌለ ፈነደቋ ፈንድቃ አረ ይጨልማል። ወደዚህ ተው፣ ወደዚህኛው ዙር። በጣም አሪፍ። እሱ ነው የሚወጣ ፀሐዩ አንተ ስለምት በቃ የማሩ የነሱ ነው። የማሩ የነሱ ነው። ማዶ የነሱ ነው። ከወንዝ ማዶ ማለት ነው። አይኔ አንድ ምን ሆንበት ቀን ናፈቀኝ። በእናትህ እ እነሱ ጋር አይ በቃ ኖርማሊ እንዲሁ አላ እ አዎ በቃ መርጅ ወደ ቀደመ እንትናችን በቃ እያሞጫ ውሃ እያዝክ እንደዚህ ማፍስ ቪዲዮ ስለሆነ ማለት ነው። ኢንተርቪው ላድርግሽ እንዴ ምናምን? አረ በቃ ፈታልሽብኝ እኮ። አዝናና እንጂ እንዴት አላዝናና? እንግዲህ ሙመት አይተከዜ አይተከዜ አረ ወሰደኝ ትበል። ኑታ ኤርትራ ባይ ኤርትራ ድልድይ ነው። አሁን እዚህ በኋላ ተለያየን ወይ ወንድሞች እ